የተከበራችሁ ተመልካቾቻችን ከዚህ ቀጥለን ከታጋይ አፈወርቅ ፍሳ የምናደርገው ቃለ መጠይቅ ነው የሚሆነው። ታጋይ አፈወርቂ ፍሳ በትሂድን ከሚገኙ ከፍተኛ አመራሮች አንዱ ነው። ታጋይ አፈወርቅ ፍሳ በመጀመሪያ ጥሪያችን አክብረህ ወደዚህ ወደ ስቱዲያችን እንኳን በሰላም መጣ። ከዚህ ቀጥለን እንግዲህ ቃለ መጠይቃችን ለመጀመሪያ ያህል አፈወርቅ ፍሳ ማን ነው? መቼ ወደ ትግል ገባ? ወደ ትግል ከመሄድ በፊት የነበረ የስራ ሁኔታ በሚል ነገሮች ራስን ለተመልካቾቻችን አስተዋውቀልንና በዚህ እንጀምር። እሺ፣ አመሰግናለሁ። ግን አፈወርቅ ማን ነው ለሚለው፣ እኔ የትግራይ ብሔረሰብ ተወላጅ ነኝ። ለትምህርት እድሜያችን እንደደረሰ እስከ ስምንተኛ ክፍል ትግራይ ውስጥ ተምረን ከዛ በኋላ ወደ መሀገር ሄጄ አዲስ አበባ ውስጥ ከሚገኙ ሽመልስ ሳቸውና አዲስ ከተማ የሚባሉ ሁለተኛ ደረጃ ትምህርት ቤቶችን ተምሬያለሁ እስከ 19ኛ ክፍል። ከዛ በኋላ ወደ ቴክኒክ ትምህርት ቤቶችን ገብቼ ማለት ተግባር እድ የሚባለው የመንግስት ትምህርት ቤት እዛ ተምሬያለሁ። ከዛ በኋላ ወደ ሙያ በሙያ ነው ስሰራ የቆየሁ ማለት ነው። በዛም በግል መስሪያ ቤቶችና ተከዛ ሀይደር ፓወር ጨምሮ በመንግስት መስሪያ ቤቶች እየሰራ ቆይቻለሁ ማለት ነው። በዛ ላይም በቀጥታ ወደዚህ እስከመጣበት 1996 መጀመሪያ ወራት ላይ በተከዛ ሀይደር ፓወር ፕሮጀክት ላይ የመጀመሪያ መስሪያ ቤቶች ከነበሩ ሙያተኞች አንዱ ነበርኩኝ። ከዛ በዛ ስሰራ ቆይቻለሁ በአጠቃላይ። ከዛ ወደ ትሄድም ወደ ትግል መጣ ማለት ነው። ጥሩ ነው። እስኪ በአጠቃላይ የወያኔ ኢህአዴግ ስርዓት አስተዳደር እንዴት ትገልጸዋለህ? ስርዓቱ በተጨባጭ ከኢትዮጵያ ነባራዊ ሁኔታ ጋር የማይዛመድ የማይስማማ ብሔርና ቋንቋ መሀል ያደረገ ፌዴራል ስርዓት መሰረት የሚገኘው ስርዓት ማለት ነው። ይህ ስርዓት ህዝብ አላመነበትም። በተጨባጭም ከሀገሪቱ ጋር የማይሄድ ስርዓት ነው የተከለው መንግስታዊ መዋቅር ወይም የፖለቲካው ስርዓት ማለት ነው። ስለዚህ ይህ ፖለቲካዊ አስተዳደር ለህዝብ ፍላጎት፣ ለሀገር ፍላጎት ሳይሆን እሱን በሚመቸው መንገድ ህዝቡና ሀገሪቷን ሊቆጣጠርበት በሚችልበት ፖለቲካው ስርዓት ዘርግቶ ነው የሚገኘው ማለት ነው። ስለዚህ ስርዓቱ ዲክታተራዊ በግለሰብና በግሩፕ አስተሳሰብ የሚመራ ስለ ሀገርና ስለ ህዝብ ፍላጎቱም ሆነ ጥቅም መሰረት ያላደረገ አስተዳደራዊ መዋቅር ዘርግቶ የሚገኝ በምንም መልኩ ለአንድ ሰዓት እንኳን ቢሆን ስለ ሀገርና ስለ ህዝብ አስቦና ስሜት አድሮበት የማያውቅ ስርዓት ነው ማለት ነው። እና ስርዓቱ ይህን ምስላ ብዬ ነው የምገልጽባቸው። ጥሩ ነው። በአጠቃላይ በሀገራችን በተለያየ ጊዜ እና በተደጋጋሚ ስደት፣ ድህነት፣ የፍትህ መጓደል የመሳሰሉ ነገሮች ይታያሉ። ይህንን ነገር መነሻው ምንድን ነው? በዚህ ላይ ያለ አስተያየት ምን ይመስላል? እንግዲህ ሁላችን እንደምናውቀው ለኛ እንደ ኢትዮጵያ በምንታወቃለች በውጭ ዜጎችም ሆነ ሀገሮች አስተያየት ብንል ኢትዮጵያ በድርቅ፣ በረሃብ፣ በእርስ በርስ ጦርነት ይሄ መለያዋ ማለት እስካሁን ድረስ የቆየ ነው። በዚህ ዘመን እንደዚህ መታወቅ አልነበረም። እኛ እንደ ኢትዮጵያውያን እንደ ታሪካችን እንደ ማንነታችን እንደ ቀዳሚ ህዝቦች መሆናችን መጠን በዓለም ካሉ ገናናና በጣም የበለጸጉ የሰው ዘሮች መገኛ ከሆኑ ሀገሮች በቀዳም ከምጠቀስ ሀገራችን ኢትዮጵያ ነች እና ይህን ምስል ለእኛ አይገባንም ነበር። ይህን ነገር የኢትዮጵያ ህዝብ ስራ ስለማይወድ የኢትዮጵያ ድሀ ሀገር ስለሆነች አይደለም፣ ህዝቡ ኋላቀር ስለሆነ አይደለም። ነገር ግን ስለ ሀገር ስለ ህዝብ የሚቆረቆር ስለ ህዝብ ስለ ሀገር ስሜት የሚኖረው ራዕይ ያለው ሀገሪቷን ወደፊት እንድትጓዝ ከታሪኩ አንጻር ከማንነቱ አንጻር
የሚያስምና የሚያራምድ አስተዳደራዊ ስርዓት ያስፈልጋል። በሀገራችን እንደዛ የለም። አሁን ያለው ስርዓትም ስለማነታችን ስለታሪካችን የነበረን እሱን እንኳን ማስነሳት አይፈልግም። ህዝቡን ሀገሪቷን ተሸክሞ አቅፎ አስተዳድሮ በሚገባ አማክሎ ወደፊት እንድትጓዝ አይፈልግም። ታዲያ ምንድን ነው የሚፈልገው? የራሱ ፍላጎት የራሱ ጥቅም በሚያሳካበት መንገድ ሀገሪቷ ትመራት ነው። ህዝቡ ራስ በራሱ እያጋጨው ነው። ልክ እንደሚገለጸው ህዝቡን ተማሮ ሀገሩን ጥሎ ቅያውን ጥሎ በተለያየ የስደት መንገዶችን በባህርም ሆነ በምድረ በዳዎች ሀገርን ጥሎ ወደ ውጭ እንዲሄድ ነው እያስገደደው ያለው። ያን በሀገሩ መኖር ስላልቻለ ማንም ሰው ሀገሩን መቶ አይፈልግም። ቤተሰቦች መቶ የሚፈልግ ነገር የለም። ሀገርህን ሀገርህን እጅ ህዝብህን ወንድምህን እህትህን ቤተሰቦችን ትተህ የትም ቦታ መሄድ አትፈልግም። ነገር ግን እነዚህ ነገሮች ሊኖር ከተፈለገ በሚገባ ሊያስተዳድር የሚችል አስተዳደር ያስፈልጋል። ይህን ማድረግ የሚፈልግ ህዝቡን አንድ እንዲሆን ሀገሪቷን እንድታድግ የሚፈልግ ስርዓትን በኢትዮጵያ ነው፣ በተለይ ደግሞ አሁን በስልጣን ያለው ስርዓት ማለት ነው። ስለዚህ ይህን ቢሆን ነው በአጭር መግለጽ የምፈልገው ማለት ነው። ስለዚህ ታጋይ አፈወርቅ ሳ በአጠቃላይ በሀገራችን ይህን ሁሉ ሀብት ይዘን ይህን ሁሉ ሀይዘን ይህን ሁሉ የሚሰራ ህዝብ ይዘን ከዓለም በፊት የነበርን አስተዳደሮች ስለጎዱን በደርግ ጊዜም ነበረ፣ በኃይለ ሥላሴም ጊዜም ነበረ፣ አሁንም በኢህአዴግ ጊዜ ለህዝብ የሚጠቅም ስርዓት ስላልመጣ ስደት፣ ድህነት፣ ፍትህ መጓደል መኖሩ የማይቀር ነው። ስለዚህ ይህን ደግሞ ዋናው መነሻው የአስተዳደር ችግር ነው በኢትዮጵያ ያለ ብለህ ነው የገለጽከው። እና ወደ ሌላ ጥያቄ ስንገባ የኢህአዴግ ስርዓት ሁሉም ሰው እንደሚያውቀው አንተም እንደምታውቀው የአስቸኳይ ጊዜ አዋጅ ብሎ ህዝብን እንዳይንቀሳቀስ እንዳይሰራ የተለያዩ ችግሮች እያጋጠመ እንደሚገኝ ዓለም ሁሉ የሚያውቀው ጉዳይ ነው። በአስቸኳይ ጊዜ አዋጅ ነው ስርዓቱ እየቀጠለ ያለው እና በዚህ ላይ ያለ አስተያየት ምን ይመስላል? ስርዓቱ አስቸኳይ ጊዜ አዋጁን ማወጁን በሱ አስተሳሰብ በሱ አይን በሱ ቦታ ላይ ሆነ ስህተት አይደለም፣ ትክክል ነው ማለት ነው። ምክንያቱ ለምንድን ነው ብንል ስርዓቱ በስልጣን መኖር አለበት፣ በስልጣን መቆየት አለበት። በስልጣን ከሌለ እነዚህ ሁሉም በሀገሪቷ ውስጥ ያሉ የኢኮኖሚ ዘርፎች ይቋረጡበታል እና ስርዓቱ የግድ በስልጣን መኖር አለበት። እነዛ እንዳለ ልክ የሀገሪቷን ኢኮኖሚ በሞኖፖል ይዞ መጓዝ የሚፈልግ ሆነ ማለት ነው እና ለስርዓት አደጋ የሚሆን ነገሮችም ከታዩ እነሱ መቆጣጠር የሚችል መንገድ መፍጠሩ ስህተት አይደለም፣ ትክክል ነው። ሁላችን እንደምናውቀው ህዝባችን አመራጭ ይፈልጋል፣ ለውጥ ይፈልጋል፣ ከጊዜው ጋር መራመድ ይፈልጋል። አስተሳሰቡ ከጊዜ ጋር አድጎ ዓለም በደረሰችበት በቴክኖሎጂም ሆነ በተለያዩ አካባቢ ነገሮችን ማየት ይፈልጋል፣ መድረስም ይፈልጋል። እንደዛ እንዳይሆን ግን ዋና እንቅፋቱ ስርዓቱ ነው ማለት ነው። በስልጣን ለመኖሩ ለስርዓቱ ስርዓት እንደ ስርዓት ለመቆም ላለመቀጠል ለመቋጠር እንዲመቸው አስቸኳይ ጊዜ አዋጅ ማወጁ ትክክል ነው፣ ምንም ስህተት አይደለም ማለት ነው። ስለዚህ በዛ መልኩ መግለጽ ፈልጓል፣ አጠር ባለ መልኩ ማለት ነው። ሳንጅራኑ ታሎኔ አለዋ እምቢ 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 ሰበብኑ ዲሞክራሲ አፋኒና መምኑ አዲስ ትውልድነ እምቢ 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 በልወጣት ዛሬ ነው ላለውት መነሳት እምቢ በልመንእሰይ እምቢ እምቢ አይገዛ እምበል ምእንተ ህዝብኻ ተጋደ ስለዚህ ስርዓቱ በስልጣን ለመቀጠል ፍላጎት ስላለው አስቸኳይ ጊዜ አዋጅ ብሎ ህዝቡን በመርገጥ ህዝቡን በማሸማቀቅ
እንደዛ አድርጎ ነው መከተል የሚችለው በስልጣኑ የሚል ነው። በአጠቃላይ ግን ስናዩ በኢትዮጵያ የተለያዩ ተቃውሞች ይነሳሉ። በአገር ውስጥም ይሁን በውጭ ሀገርም ይሁን የተለያዩ ተቃውሞች እንደሚነሱ ይታወቃል። በኦሮሞ ተነስቶ ነበር፣ በጎንደር ተነስቶ ነበር፣ በአማራ ክልል በአዲስ አበባም ይነሳል፣ በትግራይም የሚነሳበት ጊዜ አለ። በአጠቃላይ በሀገራችን ክልሎች ያለው ሁኔታ ተቃውሞዎች ለወያኔ ኢህአዴግ ስርዓት ያነጣጠረ ተቃውሞ በየጊዜው ሲነሳ ይታያል እና በየጊዜው ደግሞ ሲበርድ ይታያል። ለምንድን ነው አንድ ጊዜ ተቃውሞውን ከተነሳ በአንድ ጊዜ ወደ መጨረሻ ምዕራፍ የማይደርስበት ምክንያት ምንድን ነው? በትግራይ የተነሳ ተቃውሞ የአማራ ክልል መሆኑን የአማራ ህዝብ ማወቅ አለበት። በኦሮሞ የተነሳ ተቃውሞም የአማራ መሆኑን ማወቅ አለበት። ስለዚህ ተደጋግፎ ለምን የመጨረሻ ምዕራፉን እስከ እንትን የሚደረግበት አይደርስም? ምክንያቱም የተለያዩ ወጣቶች፣ የተለያዩ ሰዎች፣ ፖለቲከኞች ከተሰዉ በኋላ ከታሰሩ በኋላ ተቃውሞን ለምን ይበርዳል? እንግዲህ ይህን ሀሳብ ምናልባት ወደ ኋላ ትንሽ መመለስ እፈልጋለሁ ማለት ነው። የኢህአዴግ ስላሴ ስርዓት እንግዲህ ይከተለው በነበረው አፋኝ አካሄድ ሌላ ይቀርና የመጨረሻ አካባቢ እንደነበረው በ1995 የወሎ ድርቅ በኢትዮጵያ ውስጥ እንዳይታወቅ፣ በኢትዮጵያ ረሃብ እንደሌለ፣ በኢትዮጵያ ማንኛውም በሽታ እንደሌለ ደረቱን ዘርግቶ ይናገር ነበር። ከዛ አልፋ ኢትዮጵያ ለውጭ የተለያዩ ሀገሮች እርዳታ ለመስጠት እንኳን ዝግጁ እንደነበረች ራሳቸው ኢትዮጵያ እግዚአብሔር እንደባረካት እሳቸውም ለኢትዮጵያ በልዩ እግዚአብሔር እንደሸማቸው የመሳሰሉ አካሄዶችን ይሄድ ነበር አልሳሰም። ነገር ግን ይሄን ነገር አካሄድ በሚሄዱበት ጊዜ የወለድ ድርቅ በአጭር ጊዜ ከ200,000 በላይ በረሃብና በተለያዩ ጊዜ የማይሰጡ በሽታዎችን ሰው ረግፏል። በዛን ወቅት ከዛ በይበልጥ ከዛ የተነሳ በተለይ ደግሞ ከ66 የካቲት አጋማሽ ጀምሮ ያለው ከፍተኛ ተማሪዎች የመንግስትና ተለያዩ ሲቪክ ማህበሮችን በተጨማሪም ለይሞል ተራይት የነበረው የስርዓቱ የሰራዊት ክፍሎች በስርዓት ላይ ተቃውሞ ጀምሯል። በጣም የሚገርመው ነገር በዛን ጊዜ ስሜት ብቻ ነበረ፣ ስርዓቱ መገልበጥ አለበት። በዋነኝነት በተማሪዎች የነበረውን አንድ አይነት ሀሳብ፣ አንድ አይነት ስሜት ጎራ ያለየ ይህን አንተ በዚህ ብሔረሰብ በዚህ ሳይሆን ስርዓቱ እንደ ስርዓት በስርዓት መቆየት አለበትም፣ ህዝባችን እያፈነ ነው፣ በእግዚአብሔር ስም በንጉሳዊ ስም የግል ፍላጎት እያራመደ ነው፣ ስለዚህ ከስልጣን መውረድ አለበት፣ መሬት ለአራሹን ሌሎችን የሚል መፈክሮችን መርህ በማድረግ ከፍተኛ የሆነ ተቃውሞ ነበር። ነገር ግን የተደራጀ አልነበረም። በመቶ ሺዎች የሚቆጠሩ ህዝቦች ተቃውሞ ቢያደርጉም ስርዓቱን እንዲወድቅ ከስርዓቱ እንዲገረሰስ ከፍተኛ ሚና ቢኖራቸውም የተደራጀ ኃይል ግን አልነበረም። በትንሹ ስርዓቱን ለመረጋጋት ብለው የተደራጁ ከ120 የማይበልጡ ኮሚቴ በሚል የተቋቋሙ የደርግ በኋላ የደርግ እነ መንግስትና ሌሎችም የነበሩ እንደ አጋጣሚ እነሱ እንኳን ሳይታወቃቸው ስልጣን ላይ መውጣቸው ሳይታወቃቸው ስርዓቱ ተገለበጠና እነሱ ተቋጥሩት የህዝብ ፍላጎት ተቀማ። በተማሳይ ልክ ይሄን ስናስቡ ወደ አሁን ነው መምጣት የምንፈልገው። የኦሮሚያ የህዝብ እንቅስቃሴ፣ የህዝብ ተቃውሞ፣ ጎንደር የአሁንና የዛን ጊዜ የነበረው መሰረታዊ ልዩነት አላቸው። በዛን ጊዜ ቋንቋና በብሔር የተደራጀ አይደለም። ሁሉም ስርዓቱ እንደ ስርዓት መውረቅ አለበት ብሎ ተማሪው አንድ ላይ መተባበር የነበረው ነው። አሁን ግን እንደዛ አይደለም። ስርዓቱ በፈጠረው አካሄድ ህዝቡን ተከፋፍሏል። በብሔር በቋንቋ ተደራጅቷል። አንዱ በአንድ ላይ እንዲነሳሳ ስርዓት መንገድ ፈጥሯል። ስርዓት አመቻችቷል። ራሱ በራሱ ህዝቡ እንዲባላ ስርዓት እየፈጠረ ነው። ይህን በሚገባ ተረድቶ ህዝቡን መደራጀት የሚችል ኃይል ደግሞ በአሁኑ ሰዓት የለም። በይበልጥ እንኳን ይህን አጋጣሚ ወደ ግል ፍላጎታቸው መጠቀም የሚፈልጉ ኃይሎች ናቸው ያሉ። በተጨባጭ እስካሁን ድረስ የትኛው ወያነ ስርዓት ከስልጣን ላይ ከመወጣ በኋላ የትኛው ድርጅት ነው ለውጥ ለማምጣት የተነሳ እኔ አማራጭ ኃይል ነኝ ብሎ የትኛው ነው መስዋዕት የከፈለው? ትግል መስዋዕት ነው።
የሳዎች ተማሪዎች እነ ዋልልኛ ማርታ የሚገኝባች በትክክል መስዋዕት ከፍሏል። በሰላማዊ ትግል አየር ጥልፎን ለመያዝ ሁሉ ህይወታቸው መስዋዕት አድርጓል። እንደዛ ለምን እንደዛ ያርጉ? ስለታሰርክ እንደዛ ሳይሆን መስዋዕት ተከፍላለህ። ስለዚህ መስዋዕት የሚከፍል ኃይል ባለመኖሩ፣ ህዝቡን ማድራጀት የሚፈልግ ኃይል ባለመኖሩ፣ ህዝቡን አንድ አድርጎ ኢትዮጵያ እንድትቀጥል ታሪኳና ማንነቷን በሚገባ የፊት የነበረውን አሁን ወደፊት እንዲቀጥል ማድረግ የማይፈልጉ ኃይሎች ስላሉ፣ ወደ ግል ጥቅማቸው ብቻ መለወጥ የሚፈልጉ ኃይሎች ስላሉ፣ ፖለቲካ የቢዝነስ ምንጭ ማድረግ የሚፈልጉ ኃይሎች ስላሉ ብቻ ነው። ከዛ ውጭ ግን ስርዓቱ ህዝብ ከያዝ ከማንም በላይ የኢትዮጵያ ህዝብ በአሁኑ ሰዓት በስርዓት ተማሯል። ለውጥ ይፈልጋል። ነገር የሚያደራጀው ኃይል የለውም። አንድ አድርጎ መምራት የሚፈልጉ ኃይል በህይወት እንኳን ድርጊቶቹ ራስ በራሳቸው ስርዓት በፈጠሩ አካሄድ ራስ በራሳቸው እንትን ይሆናሉ፣ ይጠላሉ። አንድ በአንድ ላይ ይነሳል። አንድ መሆን ሲገባቸው በአንድ ልጅ እንኳ ራስ በራሳቸው በጥብና በስልጣንና በገንዘብ ጥቅም ይጠላሉ። አንድ ወደ ስራ አንድ ይገለብጠዋል። ስለዚህ መሰረታዊ አሁን ሰዓት ያለው አንድ ማድረግ የሚችል ህዝቡን መምራት የሚችል ኃይል ባለመኖር ነው። ይሄ ልክ ደግሞ ስርዓቱ እየተቀመጠ እንደሚለው ነው መግለጽ እንፈልገው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ከትሂደን ከፍተኛ አመራር ከሆነው ታጋይ አፈወርቅ ፍስሐ እያደረግነው የምንገኝ ቃለ መጠይቅ ነው እየቀጠለ የሚገኘው። ከትንሽ የሙዚቃ ረፍት በኋላ ተመልሰን እንገናኛለን። መልካም ቆይታ። እንዲበል አንተ ነበልባሉ፣ እንዲበል ተቀጣጣይ ሰዓት፣ እንዲበል ሀገርን ለማዳል፣ እንዲበል አሁን ነው መነሳት፣ እንዲበል እንዲበል እንዲጃዲ አጃዱሪ አረዱቲ ፍራለሪ ከይዱሊ ዲና መርሲ አሌሊቲ ብያባሲ እንዲበል መነሳይ ተበቀሽ እንዲበል ተላ አናካሲ እንዲበል እንደ ጊዜ ተስፋ እንዲበል በአፍ ዲሞክራሲ እንዲበል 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 እንደ ድሮ ዛሬም ሆነ እንደ ትናንት ተመቻለው የዘንድሮ አስወግደው ለጠላት አፋር ወጋ ተደግፈውም ንግዚ ይውደው ተበሉ ሰራውሩም ተዋዒቱ ከማይቀይረም ኩድድሩ መተት ጀባደኒ ምርቲዱ አናዳበኒ ሰገሌ ኬም ብለጠሙ በዚህ በቅርብ ጊዜ ትሂድንና አርበኞች ግንቦት ሰባት ተባብረው ለመስራት የሚገልጽ መግለጫ ወጥቷል። በዚህ ላይ ያለ አስተያየት ምንድን ነው? እንደ አማራር እንደ የድርጅቱ አማራር መጣ እንግዲህ እኛ እንደ ኢትዮጵያውያን ኢትዮጵያ አንድ በሆነ ሁላችን እንደምናውቀው ጉባኤ አካሂደናል። ሁለተኛ ድርጅታዊ ጉባኤ አካሂደናል። ከዛ በኋላ ከተሻሻለው ፕሮግራማችን የትግል ፕሮግራማችን በኢትዮጵያ አንድነት አላማን የሚያምኑ ድርጅቶችም ሆነ ግለሰቦች፣ ማህበሮች በተለያየ መልኩ የሚንቀሳቀሱ ብቻ በኢትዮጵያ አንድነት አላማን የሚያምኑ መሆን አለባቸው። ተባብረን መስራት እንደምንችል የትግል ፕሮግራማችን ላይ አስፍረናል ማለት ነው። በሱ መርህ መሰረት ከአርበኞች ግንቦት ሰባትም ሆነ ከሌሎችም ተቃረበን ተደጋግፈን መስራት ኢትዮጵያው ግዴታችን ነው ማለት ነው። ምክንያቱም የበፊት ታሪክን መድገም አንፈልግም።
የምንፈልገው ኢትዮጵያ አሳሰብ በኢትዮጵያ ማመዘርት አለበት። ብቻችን ሮጠን የትም ቦታ መድረስ አንፈልግም አንችልም። ብንፈልግ እንኳን አንችልም። ከሆነታ መሸሻ አንችልም። ስለዚህ እንደ ኢትዮጵያን ከማንኛም ከግምት አርበኛ ግምት ሰባት ብቻ ሳይሆን በኢትዮጵያ አንድ አንድ ብቻ ይሞኑ ከግለሰቦችም ጭምር ተባብረን ተጋግዘን ለመስራት በኢትዮጵያ በህዝብ ፍላጎት የተቀረጸ ህገ መንግስታዊ ስርዓት ህዝብን የሚፈልገው ስርዓት በኢትዮጵያ አንድ መሰረት እንሰራለን። በሱ መሀል ያደረገው ነው ከአርበኛ ግምት ሰባትም በአሁኑ ሰዓት የመቀራረብ ተቀራረብን ለመስራት ስምምነት ያደረገ ነው ማለት። ከዛ በኋላ ከተቀራረብን በኋላ በትክክል በኢትዮጵያ አስተሳሰብና መርህ መሀል ያደረገው በሁሉም መልኩ በተገለጹ ርዕሶች ላይ ተቀራርበን ለመስራት ተስማምተናል ማለት ነው። እንደተገለጸው እንግዲህ በተለያዩ ርዕሶች በፖለቲካ ዙሪያ፣ በወታደራዊ ዙሪያ፣ በተለያዩ በማህበራዊ ዙሪያ፣ ሌሎችም በዲፕሎማሲ ዙሪያ አብረን እንሰራለን ማለት ነው። መሰረት የአንድ ህዝብ የአንድ ሀገር ደግሞ እነሱ ናቸው። ፖለቲካዊ መሰረት የፖለቲካ መሰረት ከሆነ በገዛ ተቃራኒ መሳከ ተስማማ ቀደም እንደገለጽ ነው በኢትዮጵያ ውስጥ ህዝቡን ወደ አንድ ስርዓት ያልተቀየረው ህዝብ አንድ ያልሆነ ምክንያት የፖለቲካ ድርጅት ድክመት ስላለ ነው። ሀገራው አሳሰብ ስላልቀረ መስዋዕት ስለማይፈቀድ ነው ስለማይከፍል ነው ብለን ተናግረን ነበር። ከዛ አንፃር ይሄን ነገር ታሪክ መቀየር አለብን። እንደ ኢትዮጵያውያን በኢትዮጵያ አንድነት ካመን በተከክ ህዝብ የሚፈልገውን አካሄድ ተቀብለን መስዋዕት መክፈል አለብን። ጥያቄያችን ወደ መጨረሻ አካባቢ ነው የምንገኘው። በመጨረሻ የምታስተላልፈው መልእክት ካለ የ1960ዎቹ የከፍተኛ ደረጃ ትምህርት ቤቶችና የተለያዩ ሲቪክ ማህበሮች በተጨማሪም የመንግስት ስራተኞች በንግስቱ ስርዓት ላይ በጣም ሰፊ የሆነ ስርዓት የመቀየር እንቅስቃሴ ያደርገው ነበር። በእድሜያቸው በጊዜያቸው የራሳቸው ኃላፊነት ተዋጥቷል። በትክክል ከዛ ተነስቶ የመጣ በሀገር የተቀየረው ስርዓት ህዝቡን ወጣቱ ህብረተሰብ የራሱ ኃላፊነት ተዋጥቷል። እሱን ማድረግ የሚችለው ነገር አድርጓል። ባይደራጅም ጉዞ በስሜት ቢሆንም በዛ ልክም በአሁኑ ሰዓት የኢትዮጵያ ወጣት የጊዜው የእድሜው ኃላፊነት አለበት። የታሪክ ተጠያቂነትም አለበት። ድሮ የኢትዮጵያ ታሪክ ስንል በጊዜያቸው በእድሜያቸው ታሪክ ሰርተው ስላለፉ አያቶቻችን ቅድመ አያታችን የራሳቸው ታሪክ ሰርተው ስላለፉ ነው በኢትዮጵያ የስንት ጊዜ ይህን ሰርታል ይህን ታሪክ አለን ይህን ጥቀሳለን ስንል ስለተሰራ ብቻ ነው። ወጣቶች በእድሜያቸው ሰርተው ስላለፉ ነው። በታሪክ ብቻኛ መኖር አንፈልግም አንችልም። ታሪክ ለሰሩ ብቻ ነው። የኢትዮጵያ ወጣት መደራጀት አለበት። ስርዓት መቀየር አለበት። ኢትዮጵያ ወደፊት መጓዝ አለበት። ኢትዮጵያውያን አንድ መሆን አለብን። የኢትዮጵያ አንድ ከሆንን አፍሪካ ሙሉ ሳይሆን ዓለም የመቀየር ኃይል አለን። ካለን ጂኦግራፊ አቀማመጥና ካለን የሰው ብዛት ካለን ታሪክ አንፃር ስለዚህ ኢትዮጵያ ወጣት በተለይ ወጣት ካለን ብዙ ነገር ስለሆነ መደራጀት አለበት። ስርዓቱም በሚገባ መቀየር አለበት። ከዛ በኋላ በኢትዮጵያ የሚያስፈልገውን በህዝብ ፍላጎት የተመሰረተ ለህዝብ ሆና ለሀገሪቷ የሚመች ፖለቲካዊ ስርዓት መተከል አለበት። በህዝብ የሚያምንበት ህገ መንግስታዊ ስርዓት መተከል አለበት ከሚለው አንፃር ነው። ጥሩ ነው። ታጋይ አፈወርቄ ፍስሐ ከበትሂድም ከሚገኙ ከፍተኛ አመራሮች በሀገራችንና በድርጅታችን ስም ስላደረክልን ሰፊ ማብራሪያ በተመልካቾቻችን ስም እጅግ አድርገን ልናመሰግን እንወዳለን።
ልብ በአገሬ ይብቃይ ለሄልራ ከመወዳት መሬ መናር ከሆነ ልብ በአገሬ ይብቃይ ለሄልራ dat mare kamo dat age kamo dat dab ya kamo dat na lele kamo dat kamo dat age ለዚመ ታገ ግዲ ሆናል ጻንቶ የኩፈቀነስካል ለሊቱ ወጣዶ ላላይ አንቺ መኖር መኖር አይደለምና ላንቺነትሽ ላንድነትሽ ልውጣ ወደ ትግል ይክፋኝ ይሸግረኝ ለራብ ለጠማ ህይወቴ ልክፈልልሽ